የማንቸስተር ደርቢ ቀዳሚው ጉዳያችን ይሆናል። 186ኛው የማንቸስተር ደርቢ ዛሬ ቀን 9 ሰዓት ተኩል ጀምሮ በኦልድ ትራፎርድ የሚከናወን ይሆናል። ኦሌ ጉናር ሶልሻየር ከፔፕ ጓርዲዮላ በተቃራኒ የሚገናኙበት ጨዋታ ነው። የጨዋታው ዳኛ ማይክል ኦሊቨር ናቸው። ስለዚህ ይሄንን ትልቅ ጨዋታ እንግዲህ ማይክል ኦሊቨር በመሃል ዳኝነት ይመሩታል ማለት ነው። እንግዲህ ቀደም ዳነሳውት የሁለቱ ቡድኖች ወጥ የሆነ ብቃት ያለማሳየት ችግር ከዛሬው ጨዋታ አስቀድሞ ማን ያሸንፋል የሚለውን ጉዳይ ለመገመት አስቸጋሪ አድርጎታል። ምክንያቱም ዩናይትድ በሊቨርፑል 5-0 ከተሸነፈ በኋላ በሳምንቱ የቶተንሃምን 3-0 አሸንፏል። ሜዳው ድረስ ሄዶ በጣም አሳማኝ በሆነ ብቃት ቶተንሃምን ያሸነፉበት ውጤት ይጠቀሳል። ዩናይትድ ያንን ጨዋታ ማሸነፉ ብቻ ሳይሆን ከዛ አስቀድሞ የነበሩት ብቃቶችም ጥሩ አልነበሩም። በተለይ ከሊቨርፑል ጨዋታ በፊት የነበሩት ጨዋታዎች ላይ ማለት ነው። በሲቲ በኩል ከተመለከትም እንግዲህ በሌካፕ በተከታታይ 4 ጊዜ ያሸነፈውን ዋንጫ ዘንድሮ መድገም እንደማይችል ተረጋግጧል። በዌስትሃም ተሸንፎ ከውድድር ተሰናብቷል። ከዛ ከክሪስታል ፓላስ ጋር ደግሞ ባለፈው ሳምንት በሜዳቸው የተሸነፉበት ይጠቀሳል 2-0 በሆነ ውጤት። ስለዚህ በሁለቱም ቡድኖች በኩል ወጥ የሆነ ብቃት ለማሳየት ተቸግረዋል። ዩናይትድ ቶተንሃምን ካሸነፈ በኋላ ወደ ቤርጋሞ አቀንቶ ከአታላንታ ጋር እንግዲህ በመጨረሻ የሮናልዶ ጎል ነበር አቻ መሆን የቻለው እንጂ ለመሸነፍ ተቃርቦ ነበረ በዛ ጨዋታ ላይ። ሲቲ በአንጻሩ ክለብ ብሩዥን በቻምፒየንስ ሊጉ ያሸነፈበት ውጤት ተመዝግቧል። በዛሬው ጨዋታ ላይ የቡድን ዜናዎችን ስንመለከት በማንቸስተር ሲቲ በኩል ፌራን ቶሬስ አሁንም ጉዳት ላይ የሚገኘው ተጫዋች ነው። ከዛ ውጪ ግን ካይል ዎከር ለዛሬው ጨዋታ መድረሱ አጠራጣሪ እንደሆነ ተዘግቧል። በቀደም በቻምፒየንስ ሊጉ ጉዳት እንደገጠመው ታውቋል ካይል ዎከር። ስለዚህ እሱ ማይኖር ከሆነ ምናልባትም ዣኦ ካንሴሎ ከግራ ወደ ቀኝ ቦታ መጥቶ ሊሰልፍ ይችላል። ኦሌክሳንደር ዚንቼንኮ ደግሞ የዣኦ ካንሴሎን የግራ መስመር ተከላካይነት ቦታ ሊረከብ ይችላል ተብሎ ይጠበቃል። ከዛ ውጭ ግን አይመረች ላፖርት በቀደም በክሪስታል ፓላሱ ጨዋታ ላይ ዊልፍሬድ ዛሃ ላይ በሰራው ጥፋት ምክንያት ቀይ ካርድ እንደተመለከተ ይታወቃል። ስለዚህ 3 ጨዋታዎችን ይቀጣል። የዛሬው የማንቸስተር ደርቢ የሚያልፈው ይሆናል። ከዛ ውጪ ያው ቤንጃሚን ሜንዲ ከጾታዊ ትንኮሳ ጋር በተያያዘ እንግዲህ አሁንም ጉዳዩ በፍርድ ቤት እየታየ ነው የሚገኘው ከማንቸስተር ሲቲ የቡድን ስብስብ ውጪ እንደሆነ ይታወቃል። በዩናይትድ በኩል በዛሬው ጨዋታ ላይ የማይሰለፈው እና የተረጋገጡት የተጫዋቾች አሉ። አንደኛው ራፋኤል ቫራን ነው። በጡንቻ መሳሳብ ጉዳት ምክንያት እስከ አንዶር ድረስ ከሜዳ ሚርክ ተጫዋች ነው። ከዛ ውጪ ግን ፖል ፖግባ በዛሬው ጨዋታ ላይ በቅጣት ስም የማይሰለፍ ተጫዋች ይሆናል። በሊቨርፑል 5-0 በተሸነፉበት ጨዋታ ላይ እንግዲህ ከባድ ጥፋት ፈጽሞ ቀይ ካርድ እንዳየ ይታወቃል። 3 ጨዋታዎችም ተቀጥቷል። የዛሬው ጨዋታ ያልፈዋል። በጣም ጥያቄ የፈጠረ የሚገኘው አንደኛው ጉዳይ ግን የቪክቶር ሊንድሎፍ መሰለፍ ነው። ይህ ተጫዋች በቀደም ወደ ቤርጋሞ መርቶ አታላንታ እንዳልገጠመ ይታወቃልና በዛሬው ጨዋታ ላይ ሊሰለፍም ላይሰለፍም ይችላል እየተባለ ነው። አሰልጣኝ ኦሌ ጉናር ሶልሻየር ግን ለዛሬው ጨዋታ ይደርሳል ተስፋ አደርጋለሁ ብሏል ትናንትና በሰጠው ጋዜጣዊ መግለጫ ላይ ከጨዋታው አስቀድሞ። ስለዚህ የቪክቶር ሊንድሎፍ መሰለፍ የዩናይትድ ተከላካይ መስመር ላይ ብቻ ሳይሆን የአሰልጣኝ ኦሌ ጉናር ሶልሻየር የጨዋታ አቀራረብና ፎርሜሽን ላይ ጭምር ተጽዕኖ የሚያሳድር ጉዳይ ይሆናል። የኤዲንሰን ካቫኒን ጉዳይ በስፋት መረጃዎቹ የተመለከትኩ ነው የሚገኘው። በተለይ አመሻሽ ላይ በተሰሙ ዜናዎች ኤዲንሰን ካቫኒ በዛሬው ማንቸስተር ደርቢ ላይ እንደማይሰለፍ መረጃዎች ሲወጡ ይገኛሉ። በቀደም በተደረገው የቻምፒየንስ ሊግ ጨዋታ ላይ እንግዲህ ጉዳት እንደገጠመው እየተነገረ ይገኛል ኤዲንሰን ካቫኒ። ያንን ተከትሎ በዛሬው ጨዋታ ላይ እንደማይሰለፍ እና በዓለም ዋንጫም በማጣሪያ ጨዋታዎች ላይ ለዩራጋይ ብሔራዊ ቡድን እንደማይሰለፍ ማንቸስተር ኤቨኒንግ መረጃ ደርሶኛል ብሎ ይዞ ወጥቷል። እንግዲህ የካቫኒን አለመሰለፍ ለዩናይትድ እንደ መጥፎ ዜና ሊታይ ይችላል። ቶተንሃምን ሲያሸንፍ የሮናልዶና የካቫኒ ጥምረት በጣም ጥሩ እንደነበር ይታወቃል እና ሁለቱ በጋራ እንግዲህ 70 ዓመት የሚጠጋ እድሜ ያላቸው ተጫዋቾች በዛሬው የማንቸስተር ደርቢ ላይም በቋሚነት የመሰለፍ ቅድሚያ ግምት አግኝተው ነበር። ግን የካቫኒ የጉዳት ጉዳይ ዛሬ ከጨዋታ ውጭ ሊያደርገው እንደሚችል ይጠበቃል። ከዛ ውጭ ግን ፍሬድም መጠነኛ ጉዳት እንዳለበት ተነግሯል። ከዛ ውጭ ፖል ፖግባ ተቀጥቷል። ያንን ተከትሎ ብዙ የመሰለፍ እድል የተሰጠው የማይገኘው ዶኒ ቫንደቢክ በዛሬ ጨዋታ ላይ ምናልባት ቋሚ ባይሆን እንኳን ተቀይሮ የመግባት አጋጣሚ ሊፈጠርለት እንደሚችል መረጃዎች እየወጡ ይገኛሉ። ስለዚህ በሁለቱም ቡድኖች በኩል ያሉት የጉዳት እንደዚሁ ደግሞ የቅጣት ጉዳዮች እነዚህ ናቸው። ከዛ ውጭ ግን የሁለቱም ቡድኖች ወቅታዊ ብቃት ከተመለከትን
በዜሮ ድ ዘመን ያው ገና ጥቂት ጊዜያት ወይም ጥቂት ጨዋታዎች ናቸው እስካሁን ድረስ የተደረጉት በወርድ ድ ዘመኑ እና ይሄንን ከተመለከትን የኮንሲስተንሲ ጉዳይ በሁለቱም ሊጎች በኩል ይነሳል። ማንቸስተር ዩናይትድ በተለይ ቀደም ተነሳውት በሊቨርፑል ከተሸነፈበት ሽንፈት በኋላ ቶትናምን ከሜዳው ውጪ ቢያሸንፍም በሜዳው ያለው ሪከርድ ግን በጣም ደካማ ሆኖ ሊጠቀስ ይችላል። ለመጨረሻ ጊዜ ዩናይትድ በፕሪሚየር ሊጉ በሜዳው ኦልድ ትራፎርድ ጨዋታ ያሸነፈው በመስከረም ወር ኒውካስልን 4-1 ያሸነፈበት ጨዋታ ነው። ከዛ በኋላ በኦልድ ትራፎርድ ጨዋታዎችን ማሸነፍ አልቻለም። በአስቶን ቪላ በሜዳው 1-0 ተሸንፏል። ከኤቨርተን ጋር 1-0 ወጥቷል። ከዛ በኋላ በሊቨርፑል 5-0 ተሸንፏል። ከሜዳው ውጪ ያለውም ጥሩ ሪከርድ አይደለም። በሌስተር ሲቲ በተለይ 4-2 ተሸንፈበት የኦሌ ጉናር ሶልሻርን ወንበር ካነቃነቁት ውጤቶች መካከል አንደኛው እንደሆነ ይታወቃል። በሲቲ በኩልም ያው ቀደም ያነሳሁት የሊግ ካፑ የዌስት ሃም ሽንፈት አንደኛው ነው። ከዛ ባሻገር በክሪስታል ፓላስ የደረሰበት የፕሪሚየር ሊግ ሽንፈትም እንደዚሁ የሚጠቀስ ነው። በሁለቱ ቡድኖች ጨዋታ ላይ እንግዲህ ዛሬ ትኩረት ከሚሰጣቸው ጨዋታዎች መካከል አንደኛው ክርስቲያኖ ሮናልዶ ነው። በዛሬ ጨዋታ ላይ ሮናልዶ ለዩናይትድ እንደዚሁ ደግሞ ለኦሌ ጉናር ሶልሻር በጣም አስፈላጊ ተጫዋች ይሆናል ተብሎ ይጠበቃል። እስካሁን ድረስ 9 ጎሎችን አስቆጥሯል። በ11 ጨዋታዎች በሁሉም ውድድሮች 9 ጎሎችን አስቆጥሯል። 9 ጎሎችን ማስቆጠሩ ብቻ ሳይሆን የጎሎች ወሳኝነትም የሮናልዶን ተጽዕኖ በደንብ የሚያሳይ ነው። ስለዚህ ዛሬ ለፔፕ ጓርዲዮላ ተከላካዮች ራስ ምታት ይሆናል ተብሎ ይጠበቃል ሮናልዶ። ከዛ ውጪ ግን ሮናልዶ ወደ ዩናይትድ ከመዘወሩ አስቀድሞ ወደ ሲቲ ሊዘወር እንደሆነ በስፋት ሪፖርቶች ይወጡ ነበርና የሮናልዶ አስፈላጊነት እንደዚህ ደግሞ ለሲቲ ማጣት እንደሆነ የዛሬ ጨዋታ ላይ ያሳያል የሚለውን ጉዳይ የምንጠብቀው ነው የሚሆነው። ሮናልዶ እንግዲህ ወደ ዩናይትድ በድጋሚ ከተመለሰ በኋላ በአጠቃላይ በ11 ጨዋታዎች 33 ሙከራዎችን አድርጓል። ከ33ቱ 9 ጎሎች ማስቆጠር ችሏል። ከማንቸስተር ዩናይትድ ተጫዋቾች ቀዳሚ ተጫዋች ነው ብዙ ሙከራዎችን በማድረግ። በዛ ላይ ጎል የማስቆጠር የኮንቨርዥን ሬት ሚኑስ አለ። ጎል የማስቆጠር ወይንም እድሎችን የመጠቀም ሪከርድ በመቶኛ ሲታይ የሮናልዶ 27% ነው። ይሄ በጣም ብዙ ነው። ትንሽ ይመስላል ግን በጣም ብዙ ነው። እና የሮናልዶ የጎል ማስቆጠር ሪከርድ በጣም ድንቅ እንደሆነ የሚያሳይ ነው። እንግዲህ 9 ጎሎችን አስቆጥሯል። የዩናይትድ ሁለተኛ ከፍተኛ ጎል አስቆጣሪዎች ብሩኖ ፈርናንዴስ እና ሜሰን ግሪንውድ ናቸው። ሁለቱም 4-4 ጎል ብቻ ነው ያስቆጠሩት እና ሮናልዶ ከሁለቱም የበለጠ 5 ጎሎችን አስቆጥሯል። ስለዚህ በዛሬው ጨዋታ ላይ ለዩናይትድ በጣም የሚጠበቀውና ቁልፍ ተጫዋች ክርስቲያኖ ሮናልዶ ይሆናል ተብሎ ይጠበቃል። እንግዲህ ኦሌ አሁንም በዩናይትድ ቀጥሏል። አንደኛው የአሰልጣኙን ቆይታ ይወስናሉ ከተባሉ ጨዋታዎች መካከል የቶትናሙ ጨዋታ አንደኛው ነበረ። እሱን በድል አጠናቋል። የዛሬው የሲቲ ጨዋታም የማንቸስተር ደርቢ እንደመሆኑ ጭምር በጣም የሚጠበቅ ነው የሚሆነው። በሊቨርፑል 5-0 መሸነፉን ተከትሎ የቡኑ ደጋፊዎች በምንጊዜም ተቀናቃኛችን ጠላታችን በሚሉት ሊቨርፑል በሜዳቸው 5-0 መሸነፋቸው ብዙ እንዳስከፋቸው ይታወቃል እና በፕሪሚየር ሊጉ እንደውም ማንቸስተር ዩናይትድ ከደርቢው ከማንቸስተር ደርቢ በላይ በሊቨርፑል መሸነፍ ትልቅ ህመም ነው። አዎ በያንድ ከተማ ክለቦች ቢሆኑም በጣም ጣላስነቱ የሚከፋውና የሚወረታው ግን በሊቨርፑል መሸነፋቸው ነውና የዩናይትድ የዛሬው ጨዋታ ውጤት እንግዲህ የሚጠበቅ ነው የሚሆነው። በተለይ አሰልጣኙን ቆይታም ሊወስን ይችላል ከተባሉት መካከል አንደኛው ጨዋታ ነው። ኦሌ በዩናይትድ እስካሁን ድረስ 166 ጨዋታዎችን አድርጓል። ከ166ቱ 91ን አሸንፏል። 38 ጨዋታዎችን ተሸንፏል እና በአጠቃላይ ባለው ውጤት የማሸነፍ ንጻሪው 55% ነው። ወደ ከግማሽ ትንሽ ከፍ ያለ ሪከርድን ያለው ማለት ነው። ከዛ ውጭ ግን በዛሬው ጨዋታ ላይ እንግዲህ መነሳት የሚገባቸው ሌሎች ጉዳዮችን ስንመለከት የማንቸስተር ሲቲን ጉዳይ አላነሳንም በደንብ አይደል? ቅድም የክሪስታል ፓላሱን ሽንፈት ነው ያነሳ ነው። ከዛ ውጭ ግን ዘንድሮ ማንቸስተር ሲቲ በሁለቱም ውድድሮች በተለይ በቻምፒየንስ ሊጉ እና በፕሪሚየር ሊጉ ወጥ የሆነ ብቃት ለማሳየት የተቸገረባቸው አጋጣሚዎች አሉ። ለምሳሌ በቶተንሃም 1-0 ተሸንፈበት ውጤት አንደኛ የሚጠቀሰው ነው። ከሳውዝሃምተን ጋር አቻ የተለያየበት አለ። በአውሮፓ ቻምፒየንስ ሊግ በፓሪስ ሳን ዠርመን ፓርክ ደ ፕራንስ ላይ የተሸነፈበት እንደዚሁ የሚጠቀሰው ሌላኛው ሽንፈቱ ነው። የዌስትሃም የክሪስታል ፓላስን ሽንፈት ቅድም አንስተናል እና ወጥ የሆነ ብቃት ለማሳየት እየተቸገረ ነው የሚገኘው ማንቸስተር ሲቲም። እንግዲህ በሁለቱ ቡድኖች መካከል ያለው ልዩነት 3 ነጥብ ብቻ ነው። እንግዲህ በወረቀት ላይ ስታይ ወይንም ዝም ብለህ ስማቸውን ስትሰማ ሲቲ ከዩናይትድ በብዙ ርቀት ላይ የተቀመጠ ቡድን ነው የሚመስለው፣ ግን በሁለቱ ቡድኖች መካከል ያለው ነጥብ ልዩነት አሁን በጣም ጥቂት ነው፣ 3 ብቻ ነው። ዩናይትድ 17 ነጥብ ነው ያለው፣ ማንቸስተር ሲቲ ደግሞ 20 ነጥብ ነው ያለው። ስለዚህ ዛሬ የሚያሸንፈው ቡድን የ3 ነጥብ ብቻ ሳይሆን እንደ 6 ነጥብ ሊቆጠር ይችላል። ከተቀናቃኝ ላይ ሙሉ 3 ነጥብ ጨምረ የምትወስድበት ስለሚሆን ማለት ነው። እና የማንቸስተር ሲቲ የዘንድሮ ጉዞ እንግዲህ ወጥ አይደለም። አንዳንድ ጨዋታዎችን በጣም አሳምኖ በጣም ጎሎችን አስቆጥሮ ያሸንፋል። በአንዳንዶቹ ጨዋታዎች ላይ ደግሞ ጎሎችን ለማስቆጠር ሲቸገር በቀላሉ በተቃራኒ ቡድን የጨዋታ ታክቲክ እቅድ ውስጥ በቀላሉ ሲወርቅ ይታያል። እና ዛሬ ፔፕ ጓርዲዮላ ይህን ይቀይረዋል የሚልን ጉዳይ አብረን የምንመለከት ነው የሚሆነው። በነገራችን ላይ የሮናልዶን ጉዳይ በተመለከተ ፔፕ ጓርዲዮላ እና የሀገሩ ልጅ ቤርናርዶ ሲልቫ
አስተያየት ሰጥቷል። ጋርዲዮላ በቀደም ክለብ ሩዝን ካሸነፉ በኋላ በእግር ኳስ ታሪክ ከመርጦች መካከለ አንዱ የሆነውን ተጫዋች ይዘዋል። ክርስቲያኖ ሮናልዶ የጎል ማሽን ነው በሚል በዛሬው ጨዋታ ላይ እንግዲህ ከፍተኛ ጥንቃቄ ሊያደርግበት እንደሚችል በሮናልዶ ላይ አስተያየት ሰጥቷል። ከዛ በሰገር በርናርዶ ሲልቫም እንደዚሁ ለሮናልዶ ያለውን አክብሮትና አድናቆት ተናግሯል። እና በዚህኛው ጨዋታ ላይ ሮናልዶ ጨዋታዎችን መወሰን የሚያስችል ድንቅ ብቃት ያለው በጣም ታላቅ ተጫዋች ነው በሚል ለፖርቱጋላዊ ኮከብ ያለውን አድናቆት ገልጿል። በዛሬው ጨዋታ ላይ ግን ከክርስቲያኖ ሮናልዶ ጋር ብቻ አይደለም እንጫወተው፣ ዩናይትድን በጣም አደገኛ ቡድን ነው፣ እንደ ቡድንም ትኩረት ማድረግ አለብን፣ ሮናልዶ ላይ ብቻ ትኩረታችንን ማድረግ የለብንም የሚል አስተያየትን በርናርዶ ሲልቫ ሰጥቷል። የኦሌና የፔፕ ጓርዲዮላን ንጽጽር በተመለከተ ቅድም አድማጮችም እየጠየቁን ነበር። እሱን ለመመልከት ሁለቱ አሰልጣኞች ከዚህ ቀደም 8 ጊዜ የመገናኘት ዕድል አግኝተዋል እና ከ8 ጨዋታዎች መካከል ኦሌ 4ቱን ጨዋታዎች አሸንፏል። በአንዷ ጨዋታ በ3ቱ ደግሞ ሽንፈት ገጥሞታል። እስካሁን ድረስ ፔፕ ጓርዲዮላን በተቃራኒ ከገጠሙ አሰልጣኞች መካከል የመለያ ምቶች ድልን ጨምሮ ፔፕን ብዙ ጊዜ ያሸነፈው ዮርገን ክሎፕ ነው። 9 ጨዋታዎችን አሸንፎታል። የቦሩሲያ ዶርትሙንድ ያሉ በባየር ሙኒክ ያሸነፉትን ጨምሮ ማለት ነው። ከዚህ ቀደም በነበሩት ሪከርዶች ሞሪኒዮ 7 ጨዋታዎችን በፔፕ ጓርዲዮላ ጋር በድል አጠናቀዋል። ኦሌ ጉናር ሶልሻየር 4 ጨዋታዎችን አሸንፏል። ማውሪሲዮ ፖቼቲኖ 4 ጨዋታዎችን አሸንፏል። ስለዚህ ዛሬ ኦሌ ጉናር ሶልሻየር የሚያሸንፍ ከሆነ ፔፕን ከ5 ጨዋታዎች በላይ ማሸነፍ ከቻሉ 3 አሰልጣኞች መካከል አንደኛው ኦሌ ጉናር ሶልሻየር ይሆናል ማለት ነው። የርገን ክሎፕ እና ጆዜ ሞሪኒሆ 9ና 7 ጨዋታዎች ላይ ድል የቀናቸው አሰልጣኞች ናቸው። ኦሌስ ዛሬ ያንን መድገም ይችላል የሚለውን ጉዳይ የምንመለከት ይሆናል። እንግዲህ ከ50% የበለጠ ሪከርድ አለው ማለት ነው። ስለዚህ በዛሬው ጨዋታ ላይ ያንን ክብረ ወሰኑን ለማስቀጠል ነው ፔፕ ጓርዲዮላ ጨዋታውን የሚያደርገው። ስለዚህ ዛሬ የዩናይትድና የማንቸስተር ሲቲ ጨዋታ በተመጣጣኝ በሚባል ሪከርድ ላይ የሚገኙ አሰልጣኞችን ይዞ የሚከናወን ጨዋታ ነው ማለት ነው። ሌላው ግን የዩናይትድን በሜዳው ያለውን ደካማ ሪከርድ ቅድም አንስተናል። ያው በኦልድ ትራፎርድ ዘንድሮ ጨዋታዎችን ለማሸነፍ በጣም ይቸገራል የሚገኘው። ያው የኤቨርተኑን፣ የአስቶን ቪላን፣ የሊቨርፑልን ሽንፈት እየጠቀስንበት አለና ዛሬ ያንን ለማስጠበቅ ዩናይትድ በሜዳ ጠንካራ ተጋድሎን ያደርጋል ተብሎ ይጠበቃል። በሲቲ በኩል እንደዚሁ የዋንጫ ፍክክሩ ላይ በጣም ትልቅ ተጽዕኖ ያለው ጨዋታ እንደመደረጉ መጠን ዛሬ ቀደም ዳነሶት 3 ነጥብ ብቻ ሲሆን የ6 ነጥብ ዋጋ ያለው ጨዋታ ነው በኦልድ ትራፎርድ የሚደረገው። ሲቲ በ5 ነጥቦች ይርቃል ከፕሪሚየር ሊጉ መሪ ቼልሲ። ዩናይትድ በአንጻሩ በ8 ነጥብ ይርቃል። ስለዚህ ዛሬ መሸነፍ ከወዲሁ የዋንጫ ፍክክሩ ላይ በአንድ እርምጃም ቢሆን ወደ ኋላ እንደመቅረት ሊቆጠር ይችላል። ቶማስ ቱሄል ዘንድሮ ቡድናቸው በጣም አስደናቂ ብቃት እያሳየ ነው የሚገኘው። አንድ ሽንፈት ብቻ ነው የገጠማቸው በማንቸስተር ሲቲ። ከዛ ባሻገር ከሊቨርፑል ጋር አቻ የተለያዩበት ነው የሚጠቀሰው። ማግኘት ካለባቸው 27 ነጥቦች 25ቱን አሳክተዋል እና የቼልሲ ድንቅ ብቃት ዘንድሮ ወደ ዋንጫ ግስጋሴ የሚያደርግ ቡድን መልክ ያለው እንደሆነ በደንብ እየታየ ነው የሚገኘው። ስለዚህ የዩናይትድና የሲቲ ከመሸናነፍ የበለጠ በዋንጫ ፍክክሩ ላይ የሚኖረው ተጽዕኖም በጣም ትልቅ እንደሆነ እሙን ነው። ከዚህ አንጻር ዛሬ በኦልድ ትራፎርድ የሚደረገውን ጨዋታ በትኩረት ልንመለከተው የሚገባ ጨዋታ ነው። ሌላኛው መነሳት ያለበት ጉዳይ የማንቸስተር ሲቲ ዩናይትድን በሚገጥምበት ጨዋታ ላይ ጎሎች ለማስቆጠርና የማጥቃት እንቅስቃሴው ላይ ድክመት የመታየት ጉዳይ በዛሬው ጨዋታ ላይ ይቀጥላሉ የሚለውን ጉዳይ የምንመለከት ነው የሚሆነው። በ2020 ማንቸስተር ሲቲ በአጠቃላይ በፕሪሚየር ሊጉ 151 ጎሎችን አስቆጥሯል። ከ2020 በኋላ ባደረጋቸው የፕሪሚየር ሊግ ጨዋታዎች ማለት ነው 151 ጎሎችን አስቆጥሯል። ነገር ግን በፕሪሚየር ሊጉ ዩናይትድ ላይ ጎል ማስቆጠር አልቻለም። ይሄ የሚያሳየው የዩናይትድ በጣም ጠንካራ የመከላከል አደረጃጀትና ለማንቸስተር ሲቲና ለፔፕ ጓርዲዮላ የማይመች የጨዋታ ፎርሜሽንን አሰልጣኝ ኦሌ ጉናር ሶልሻየር ይዞ እየገባ እንደሆነ አንዱ ማሳያ ተደርጎ ሊጠቀስ ይችላል። ዩናይትድ ባለፉት 3 የፕሪሚየር ሊግ ጨዋታዎች ላይ በማንቸስተር ሲቲ ጎል አልተቆጠረበትም። እንግዲህ ይሄ የሚያሳየው ዩናይትድ ጥሩ የተሻለ ሪከርድ እያስመዘገበ እንደሆነ በፔፕ ጓርዲዮላ ቡድን ላይ አንዱ የሚጠቀሰው ምክንያት ነው። እንግዲህ ሲቲ በጣም ብዙ የኳስ ቁጥጥር በሚኖረው ጨዋታዎች ላይ ጨዋታዎችን ለማሸነፍ እየተቸገረ እንደሆነ ማሳያዎች አሉ። እንግዲህ ከ2019-20 ውድድር ዘመን ጀምሮ ሲቲ ከ60% በላይ የኳስ ቁጥጥር ብልጫ በወሰደባቸው ጨዋታዎች ላይ በ4 ጨዋታዎች በደርቢው ማለት ነው ሽንፈት ገጥሞታል እና የኳስ ቁጥሩ ብዙ እያገዘው እንዳልሆነ አንዱ ማሳያ ነው። በአንጻሩ ደግሞ
ከ60 በመቶ በታች የኳስ ቁጥጥር ባለባቸው ጨዋታዎች ላይ ደግሞ ማንቸስተር ሲቲዎች በሶስት ጨዋታዎች ላይ ያለመሸነፍ ጉዞ ላይ ይገኛሉና ኳስም ሲቆጣጠሩና ኳስም በማይቆጣጠሩባቸው ጨዋታዎች ላይ ወይንም በጣም ያነሰ ቁጥር በሚመዘገብባቸው ጨዋታዎች ላይ ውጤታቸው በጣም የተለያየ እንደሆነ አንደኛው ማሳያ ነው። በተለይ በማንቸስተር ዩናይትድ በኩል አሰልጣኝ ኦሌ ጉናር ሶልሼር ይዞት የሚገባው ታክቲክ ለተቃራኒ ቡድን በተለይ ትልልቅ ጨዋታዎች ላይ በጣም ፈታኝ የሚሆነው ይበልጥ ጥቅጥቅ ብሎ በመጫወት አማካይ ክፍል ላይ ክፍተት ባለመስጠት ከዛ ውጪ ወደ ኋላ በጣም አፈግፍጎ በመጫወት የተቃራኒ ቡድን ጨዋታዎች ብዙ ጫና ለማድረግ ሲመጡ ከዛ ያንን በካውንተር አታክ በመልሶ ማጥቃት ለማጥቃት የሚደረጉ እንቅስቃሴዎች ትልልቅ ቡድኖች ላይ በጣም ፈታኝ አድርጎታል እና ዛሬ ዩናይትድ በጣም መከላከልን መርጦ የሚገባ ከሆነ በሲቲ በኩል የጃክ ግሬሊሽ ሚና ዛሬ የሚጠበቅ አንደኛው ጉዳይ ነው የሚሆነው። ያው ኬቪን ደብሩይነ ዘንድሮ የወጥነት ብቃት እየተነሳበት ነው የሚገኘው። እስካሁን ድረስ አሲስት ማድረግ አልቻለም። እንግዲህ ኬቪን ደብሩይነ ሲነሳ ጎል ማስቆጠሩን ሳይሆን የሚያቀብላቸውን ኳሶች ነው ብዙዎቻችን አእምሯችን ውስጥ ሊመጣ የሚችለው እና በዚህ ውድድር ዘመን ግን ጎል አስቆጥሯል፣ ነገር ግን አሲስት ማድረግ አልቻለም ወይንም ጎል የሆነ ኳስ ማመቻቸት አልቻለም። ያን ተከትሎ ከኬቪን ደብሩይነ ይልቅ በዛሬ ጨዋታ ላይ ጃክ ግሬሊሽ የማንቸስተር ሲቲ ቁልፍ ተጫዋች ሊሆን ይችላል ተብሎ ይጠበቃል። በተለይ ባለፉት ተከታታይ ጨዋታዎች በግራ መስመር የማጥቃት ባህሪ ካላቸው ተጫዋቾች መካከል አንዱ የሆነ እየገባ ነው የሚገኘው። ፊል ፎደን ደግሞ በ19 ቁጥር ሚና ነው የተሰለፈ የሚገኘው እና ዛሬም ያን የተጫዋቾች ምርጫ ፔፕ ጓርዲዮላ ይዞ ሊገባ እንደሚችል ይጠበቃል። በተለይም ጃክ ግሬሊሽ መጀመሪያዎቹ ጨዋታዎች ላይ በቶትናም በተሸነፈበት ጨዋታና የመጀመሪያዎቹ ሶስት የፕሪሚየር ሊግ ጨዋታዎች ላይ ከሶስቱ አማካዮች መካከል አንዱ እያደረገ ነበረ ሲያስገባ የነበረው እና ብዙ የተሳካለት አልነበረም። በአንድ ጨዋታ ላይ በተለይ በሊቨርፑል ጨዋታ ላይ በ19 ቁጥር ሚና ተጠቅሞበት ነበረ ጃክ ግሬሊሽን፣ ግን ውጤታማ ለሆነ በተለይ በሊቨርፑል ጨዋታ ላይ 19 ቁጥር ሚና ተሰጥቶት 29 ኳስ ንክኪዎችን ብቻ ነው ያደረገው እና ይሄ ደግሞ የጃክ ግሬሊሽ በጣም ትንሹ ኳስ የነካበት ጨዋታ ሆኖ ተመዝግቦ ነበር። ስለዚህ ጃክ ግሬሊሽ ከሶስቱ አማካዮች መካከል መሆን ሳይሆን ከአጥቂዎቹ መካከል አንዱ ሆኖ በግራ መስመር በኩል ሲሰለፍ የተሻለ ተጽዕኖ እየፈጠረ እንደሆነ በጨዋታውም የተሻለ እየተጫወተ እንደሆነ ማሳያዎች አሉ፣ ቁጥሮችንም ብንመለከት ማለት ነው። ግሬሊሽ 2 ጎሎችን አስቆጥሯል እስካሁን ድረስ፣ 3 ግብ የሆኑ ኳሶችን አመቻችቶ አቀብሏል። መቶ የሚባል አጀማመር ላይሆን ይችላል፣ ግን 100 ሚሊዮን ፓውንድ ነው የወጣበት እና ይህንን ገንዘብ ካሰብን ከዚህ የተሻለ ሚናን ወይም ተጽዕኖን በማንቸስተር ሲቲ መፍጠር እንዳለበት የሚጠቁሙ ሰዎች አሉ። እንደ ኦልትራፎርድ አይነት ስታዲየሞች፣ እንደ ማንቸስተር ደርቢ አይነት ፍልሚያዎች ደግሞ እንደዚህ አይነት ተጫዋቾችን ጎልተው እንዲወጡ በዛውም እንዲጠፉ የማድረግ አቅም ስላላቸው ዛሬ ጃክ ግሬሊሽ በማንቸስተር ሲቲ በኩል ይበልጥ ትኩረት ሊደረግበት የሚገባው ጨዋታ ነው ማለት ነው። ዛሬና ነገ የሚደረጉትን መርሃ ግብሮች ለመጠቆም በእንግሊዝ ፕሪሚየር ሊግ ያው የሚጠበቀው ጨዋታ የማንቸስተር ደርቢ ነው። ቀን 9:30 ላይ ይደረጋል። ቼልሲ ከበርንሌይ ከ12:00 ጀምሮ በስታንፎርድ ብሪጅ የሚከናወን ጨዋታ ነው። ክሪስታል ፓላስ ከወልቭስ፣ ብሬንትፎርድ ከኖሪች ሲቲ፣ ብራይተን ሆቭ አልቢየን ከኒውካስል ዩናይትድ ጋር ዛሬ የሚደረጉ የፕሪሚየር ሊግ ሌሎች መርሃ ግብሮች ናቸው። በስፔን ላ ሊጋ ዴፖርቲቭ አላቬስ ከሌቫንቴ፣ ሴልታ ቪጎ ከባርሰሎና፣ ሪያል ማድሪድ ከራዮ ቫይካኖ ዛሬ ምሽት ይከናወናሉ። የሴልታና የባርሰሎና ጨዋታ 12:30 ላይ ይደረጋል። ባላይዶስ ላይ ባርሳ ሁለተኛ ጨዋታውን በአዲሱ አሰልጣኛቸው በጊዜ አሰልጣኙ ሰርኪ ባርሆዋን እየተመሩ ጨዋታቸውን ያደርጋሉ። በላሊጋው ሪያል ማድሪድ ከራዮ ቫይካኖ ምሽት 5:00 ላይ የሚጀመር ጨዋታ ነው። በጣሊያን በጣም የጠበቀው ጨዋታ ዛሬ ዩቬንቱስ ከፊዮረንቲና ምሽት 2:00 ላይ የሚያደርጉት ጨዋታ ነው። በቱሪን ከተማ ጨዋታ ይደረጋል። ካሊያሪ ከአታላንታም ዛሬ ምሽት 4:45 የሚደረግ ጨዋታ ነው። በጀርመን አርቢ ላይፕዚግ ከቦርሲያ ዶርትሙንድ ምሽት 2:30 የሚጀምረው ጨዋታ በሬድቡል አሬና ይደረጋል። ይህኛው ጨዋታ በጣም የሚጠበቅ ነው የሚሆነው። ባየር ሙኒክ ከፍራይቡርግ ከ11:30 ጀምሮ በአሊያንዝ አሬና ስታዲየም የሚከናወነው ሌላኛው የቡንደስሊጋ ተጠባቂ ጨዋታ ነው። በፈረንሳይ ሊል ከኦንዤ ከምሽት 1:00 ጀምሮ ጨዋታቸውን ያደርጋሉ። ቦርዶ ከፓሪስ ሰን ጀርማ ምሽት 5:00 ላይ የሚጀምር ጨዋታ ነው። በፓሪስ ሰን ጀርማ በኩል ሊዮነል ሜሲ በዛሬው ጨዋታም ላይ እንደማይሰለፍ ተረጋግጧል። በቀደም በአውሮፓ ቻምፒየንስ ሊግ ከአርቢ ላይፕዚግ ጋር ሳይሰለፍ እንደቀረ ይታወቃል በጉዳት ምክንያት። ዛሬም እንደማይሰለፍ አሰልጣኙ ማውሪሲዮ ፖቼቲኖ አረጋግጧል። ከሜሲ በተጨማሪ ሊያንድሮ ፓሬዴዝ፣ ማርኮ ቬራቲ እንደዚሁም ደግሞ ሰርጆ ራሞስ እና ፕሬስኔል ኪምፔምቤ በጉዳት ምክንያት እንደማይሰለፉ ታውቋል። ስለዚህ እነዚህ ተጫዋቾች በፓሪስ ሰን ጀርመን በኩል ዛሬ አይሰለፉም። ነገ የሚከናወኑ ጨዋታዎችን ለመጠቆም አርሰናል ከዋትፎርድ 11:00 ላይ በኤምሬትስ የሚደረግ ጨዋታ ነው። ኤቨርተን ከቶተንሃም በጉዲሰን ፓርክ ከ11:00 ጀምሮ ይደረጋል። በቶተንሃም በኩል አሰልጣኝ አንቶኒዮ ኮንቴ የፕሪሚየር ሊግ የመጀመሪያ ጨዋታቸውን በቶተንሃም አሰልጣኝነት የሚመሩ ይሆናል። ሊድስ ዩናይትድ ከሌስተር ሲቲ 11:00 ላይ ይደረጋል። ሌላኛው በጣም
ምርጥ ብቃት ላይ የሚገኙ ሁለቱ የፕሪሚየር ሊግ ክለቦች የሚያደርጉት ጨዋታ ምሽት 5 ሰዓት ተኩል ጀምሮ በዌስት ሃምና በሊቨርፑል መካከል በለንደን ከተማ የሚደረገው ጨዋታ የሚጠበቃል። የዴቪድ ሞይስ ቡድን ዌስት ሃም ዘንድሮ በጣም የተለየ ብቃት እያሳየ ነው የሚገኘው። ከፕሪሚየር ሊጉ የዋንጫ ተፎካካሪዎች መካከል አንዱ ለመሆን የሚያስችለው ጉዞ ላይ ይገኛል። እስካሁን ድረስ ባደረጋቸው 10 ጨዋታዎች ዌስት ሃም 20 ነጥብ ሰብስቧል፣ አራተኛም ላይ ተቀምጧል። እንግዲህ ነገ ሊቨርፑልን የሚያሸንፍ ከሆነ ቀድሞት ሁለተኛ ደረጃን ከሊቨርፑል መረከብ የሚችልበት እድል አለ። በስፔን ላ ሊጋ ነገ የሚከናወኑ ጨዋታዎች አሉ። ቪያሪያል ከሄታፌ፣ ቫሌንሲያ ከአትሌቲኮ ማድሪድ ነገ የሚጠበቁ ጨዋታዎች ናቸው። ምሽት 5 ሰዓት ላይ ደግሞ በቤኒቶ ቪያማሪን ሪያል ቤቲስ ከሴቪያ ጋር የሚያከናውኑ ጨዋታ በስፔን ላ ሊጋ ነገ ይደረጋል። በጣሊያን በጣም ትልቁ ጨዋታ ነገ ብቻ ሳይሆን የሳምንቱ ትልቁ ጨዋታ የሚላን ደርቢ ነው። በኢስታዲዮ ሳን ሲሮ ጁሴፔ ሚያዛ ኤሲ ሚላን ከኢንተር ሚላን ነገ ምሽት 4 ሰዓት ከ45 ጀምሮ ጨዋታቸውን የሚያደርጉ ይሆናል። የሴሪአው መሪ ናፖሊ ከሄላስ ቬሮና እንደዚሁ ነገ ምሽት 2 ሰዓት ላይ ጨዋታቸውን ያደርጋሉ። ላዚዮ በሜዳው ሮም ላይ ሳለርኒታናን ያስተናግዳል። የጆዜ ሞሪኒሆ ሮማ 8 ሰዓት ተኩል ላይ ከቬኔዚያ ጋር ጨዋታውን ነገ የሚያደርግ ይሆናል። በጀርመን ነገ የሚከናወኑ ጨዋታዎች አሉ። ሀርታ በርሊን ከባየር ሌቨርኩሰን ትኩረት የሚስበው ጨዋታ ይሆናል። በፈረንሳይ ኦሊምፒክ ደ ማርሴይ ከሜትስ ነገ ከሚከናወኑ ጨዋታዎች መካከል አንደኛው ነው። ኒስ ከሞንፔሌ፣ እንደዚሁ ደግሞ ስታድ ሬን ከኦሊምፒክ ሊዮን እና ኒስ ከሞንፔሌ ነገ ከሚደረጉ የፍሬንች ሊግ አንድ ጨዋታዎች መካከል ተጠባቂዎቹ መርሃ ግብሮች ናቸው።